ለምን እንደው አላውቅም። የእናቴ ምግብ ናፍቆኛል። የእናቴ ምግብ ከናፈቀኝ አንዱ ሰርቼ እበላለሁ ማለት ነው። ሰላም ሰላም፣ እንደ አገሬ ልጆች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሙሉ አለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። ቁጭ ብዬ የሆነ ነገር ትዝ አለኝ እና ድሮ ልጅ እያለን እናቶቻችን መንገድ ሲሄዱ፣ ዘመድ ጋር ሲሄዱ፣ እንዲሁም ደግሞ በዓል ሲሆን፣ እንግዳ ሲመጣ ዳቦ ቆሎ ይጎረጣል። ዳቦ ቆሎ ስላችሁ የኛ አገር ቤት ገጠር እንዴት ዳቦ ቆሎ እንደሚቆረጥ አስታውሳለሁ። ግን እሱን እናቴ ራሷን ችላ አባቴ ባለሙያ ነው በነገራችን ላይ አባቴ ምግብ መስራት እና አባቴ የሚሰራ እናቴም ትሰራለች። ሁለቱን በጣም ወደዋለሁ። የእናቴ በጣም ነው ደስ የሚለኝ። በቃ የሆነ ሶስት አራት በርት ጥግብ ነው የምንለው። አባቴ ደግሞ እንደዚህ የሆነ ከተማ ዘመድ ካለን ወደ እነሱ ጋር ሲሄድ ቁጭ ብሎ ያንን ይከትፋል ማለት ይመስለኛል። የአባቴ ሙያ ይመስለኛል፣ አላውቅም። ብቻ ቤታችን ውስጥ ሁለት አይነት ዳቦ ቆሎ እንደሚቆረጥ አስታውሳለሁኝ። እኔ ግን የእናቴን ነው። እዚህ ጋር እንደምታዩት የሚበቃኝን ያህል ጨለማ ነው፣ ይቅርታ አድርጉልኝ። እዚህ ጋር የሚበቃኝን ያህል ዱቄት አዘጋጅቻለሁ። ከዛ የሚያስፈልገኝ ጨው ነው። ጨው ጨምራለሁ። ከዛ ስኳር እና ዳቦ ቆሎ ጋር እንሰራለን ማለት ነው። የዳቦ ቆሎ አሰራር አሳያችኋለሁ። አንድ ሁለት ሶስት አራት አምስት ስድስት ሰባት የሻይ ማንኪያ ስኳር። ምክንያቱም ስኳር ትንሽ ስንሆን እኔ ደስ ይለኛል ስለምወደው ስኳር። እናንተ እንደምትፈልጉት ሁላችሁ መጠቀም ትችላላችሁ። ከዛ ዘይት ትንሽ ነው የምጨምረው። ከዛ ውሃ ማለት ነው። ጨውን አነሳለሁ እዚህ ጋር። ስኳር አነሳለሁ። ከዛ ሁሉንም ጨማምሮ ያለው አሁን አቦካዋለሁ ማለት ነው። እስኪ አብራቸው ሁኙ። ነው እንግዲህ በጣም ቡካት ማቡካት ይጠይቃል፣ ጉበት ይጠይቃል። አቡክቸዋለሁኝ እንደምታዩት። ከዛ አሁን ቦታዬን አዘጋጅና እንዴት እንደምቆርጥ አሳያችኋለሁ ማለት ነው። ኦኬ እዚህ ጋር ዱቄት እነሰንሳለሁ። መሬት ላይም አጥድቼዋለሁኝ፣ ችግር የለውም። ሰባት አሁን ማሬምን እረስቸዋለሁ። በነገራችን ትንሽ ነው የማስታውሰው። ይህ ወሎ ውስጥ እኛ አገር የሚቆረጠው ዳቦ ቆሎ እንደዚህ ነው። እንግዲህ እንደዚህ ማለት ነው። ከቢሮ አይታይማ፣ ጨለማ ስለሆነ ነው፣ ማታ ስለሆነ ነው። እንደዚህ እንደዚህ ነው እንግዲህ የኛ የወሎ ዳቦ ቆሎ አቆራረጥ ማለት ነው። ከሻይ ጧጧት ቁርስ። ይህ አዲስ አበባ የሚዘጋጀው አለ። አዲስ አበባን የሚዘጋጀውን አልወደውም። አንደኛ ጉበት ይጠይቃል፣ ሁለተኛ ደግሞ ረብስማ እና ለማንኛውም እንደዚህ ትንሽ እና ትልቅ እያደረኩት ነው። እናቴ ይቅር በይኝ፣ እንደዚህ አይደለም ያስተማርሽኝ።
ለማንኛውም ቋግጬ ስመለስ ቋግጬ እመጣና አሳያችኋለሁ ማለት ነው። አሁን ላሉ ቦርቡና ቪዲዮ እንዳይረዝምባችሁ ቆርጬ ስጨርስ አብራችሁ ትሆናላችሁ ማለት ነው። እስከዚያውም ድንግቼ እንግዲህ ዳቦ ቆላይን ቋግጬ ጨርሼ ፍሩን ውስጥ ከትቼ በስሏል፣ ወጥቷል። ያው ሳስገባ ፍሩን ውስጥ አላሳየሁትም። ሰዓት ይሄ እንደዚህ ይሄን ይመስላል። በፎቶ እንዴት በፎቶ ያምራል። ፎቶ እዚህ ጋር እንደምታዩት አያም ያምራል። እና እንደዚህ አድርጋችሁ ሲናፍቃችሁ የእናቶቻችሁን ዳቦ ቆሎ መብላት ትችላላችሁ። እዚህ ጋር ማለኝ ያው አንድ ነው የቆረጥኩት። በጣም ይጣፍጣል። ጥቅሴን ትኩስ ነው እንጂ በጣም ነው የሚጣፍጠው። ኮሽን ኮሽም ነው የሚለው። ቁርስ ላይ በሻይ ቡና ቁርስ ላይ መጠቀም ትችላላችሁ። በጣም ደስ የሚል ዳቦ ቆሮ ነው። እውነት ለመናገር በጣም ነው እንትን የሚለው። እንደምታዩት ይህ የእናቴ ዳቦ ቆሎ ነው። እንግዲህ ደን ከወደዳችሁት ላይክ አድርጉ፣ እንዲሁም ደግሞ አዲስ ከሆናችሁ ሰብስክራይብ አድርጉኝ። በሌላ ቪዲዮ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላማችሁ ይብዛ። ኢትዮጵያ ሀገራችንን ሰላም ያድርግልን ባይ